የወንጌል ማህበር የቴሌቪዥን አገልግሎት ፕሮግራም ተከታታዮች እንዴት ከረማችሁ እንዴት አላችሁልኝ እግዚአብሔር ይመስገን እንዴት ነው ስለ ሰበር ጸሎት ባለፈው ሳምንት ስለ ሰበር ጸሎት ምንነት ጀምሬ የላችኋለውኝ በዚህ ስፍራ ላይ የጀመርኩት ትምህርት ሰበር ጸሎት ነው ሰበር ጸሎት ማለት ጾም ጸሎት ማለት እንደሆነ ያለ ጸሎት ጾም የሚባል ነገር የለም ጸሎት ደግሞ ወደ እግዚአብሔር የሚቀርብ ነገር ነው ለእግዚአብሔር ብቻ የሚቀርብ ነገር ነው ስለዚህ ጾም ጸሎት ሲሆን ነገሩ በጣም በጣም በእግዚአብሔር ፊት በፍጥነት በመለኮት ዙፋን ፊት እንዲቀርብ የሚያደረግ ነገር ነገር ነው ይሄ ማለት ዝም ብሎ ሰው የፈጠረው መንገድ አይደለም ቢጾም ቢጸለ ወደ እግዚአብሔር ይቀርባል ብሎ ሰው ያሰበው ሳይሆን ራሱ እግዚአብሔር በጾም ጸሎት በፊቱ እንድንቀርብ ራሳችን አዋርደን ብንቀርብ እንደሚሰማን ስለተናገረ በህይወት መንገድ ውስጥ ደግሞ እንዲህ አይነት ነፍስን የሚያስጨንቅ አንዳንዴ ምላሽ የሚፈልግ ነገሮች ሲገጥሙን በአጣዳፊ በእግዚአብሔር ፊት ፊቱን የምንፈልግበት መንገድ እንደሆነ ባለፈው ሳምንት ተነጋግረናል ያልሰማችሁ ሰዎች የመጀመሪያው ዛሬ ይህን መልክት እየሰማችሁ ያላችሁ ሰዎች ካላችሁ ፓስተር ብላችሁ ሰበር ጸሎት ብላችሁ በህይወት ቲቪ ቻናል ላይ ዩቲዩብ ቻናል ላይ ቼክ ብታደርጉ ታገኙታላችሁ በስሜም ሰርች ማድረግ ትችላላችሁ በህይወት ቲቪም በሚለው ሰርች ብታደርጉት ልታገኙ ትችላላችሁ ዛሬ የተቀጣጠር ነው በዚህ በሰበር ጸሎት በብሊኩዳን ውስጥ እንዴት እግዚአብሔር ጸሎትን ሰብቶ እንዴት ነገሩን እንደቀየረ እንደለወጠ ነው ምንነጋገረው ከዛ በፊት እንጸልያለን እግዚአብሔር አባታችን ሆይ እናመሰግናሃለን ክብር ላንተ ይሁን ስግደት ላንተ ይሁን አምላካችን እግዚአብሔር ሆይ ከቅዱስ ቃል አስተምረን የጾም ጸሎትን ጥቅም እንድንረዳ እንድንረዳው በምትፈልገው መንገድ እንድንረዳ በኢየሱስ ክርስቶስም እርዳን ጌታ ሆይ ቅዱስ ቃልን እንዳንሰማ የሚከለክል የሚቋቋም አይምሯችንን ልባችንን የሚይዝ የሚያባክነን ክፉ መንፈስ በኢየሱስ ክርስቶስም የተመታ ይሁን እግዚአብሔር ሆይ ጾም ጸሎት በግላችን በቤተሰብ በቤተ ክርስቲያን በአገር ደረጃ የምንጸልይ የዚህ ጥቅም የዚህ ጸሎት ጥቅም የገባን ሰዎች እንድንሆን በኢየሱስ ምርዳን ጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ስም አሜን በብሉኪዳን እንግዲህ እንድንመለከት የምፈልገው ከያሱ ነው ምራፍ ሰባት እያሱ መጽሐፈ ምራፍ ሰባት ቁጥር ስድስት ጀምሮ እንዲላል ይላል እያሱም ልብሱን ቀደደ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ በራሳቸውም ትባ ያነሰነሱ እያሱም አለ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈ ሰጠን ታጠፋንም ዘንድ ይህን ህዝብ ዮርዳኖስን ለምን አሻገርከው በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ ጌታ ሆይ እስራኤል በጠላቶቻቸው ፊት ከሸሹ ምን እላለሁ ከናናውያን በምድሪቱም የሚኖሩ ሁሉ ሰምተው ይከቡናል ስማችንም ከምድር ያጠፋሉ ለታላቁ ስምህ የምታደርገው ምንድን ነው እግዚአብሔር እያሱን አለው ለምን በግንባር ተረፍታ ቁም እስራኤል በድሏል ያዘዝኳቸውንም ቃል ኪዳኔን አፍርሰዋል እርም የሆነውን ነገር ወሰዱ ሰረቁም ዋሹም በቃቸውም ውስጥ ሸሸጉት ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም ተነሳና ህዝቡን ቀድስ እንዲህምበላችሁ ምንድ ነው ታሪኩ እያሱ መንፈሳዊ ሰው ነው በሙሴ እጃደገ ነው እያሱና ካሌብ እግዚአብሔር ሲመሰክርላቸው የተለየ መንፈስ ያለባቸው የተባሉ ናቸው ሙሴ እግዚአብሔር ሲወስደው ተካልኛለው እያሱ ነው እያሱ ምራፍ አንድ ላይ ብትመለከቱ ከእያሱ ጋር እግዚአብሔር እንዳለ እሱ የሚለውን ነገር ከህጉ ከተጻፈው ነግ ወደ ግራ ወደ ቀኝ ካላለ እሱ ከእሱ ጋር እንደሚሆን የሚረግጠውን ሁሉ እንደሚያስወር ሰው እግዚአብሔር የተናገረው ሰው እያሱ ፀሐይ ትቁም ጨረቃ ትዘገይ ብሎ ጸልዮ ፀሐይ የቆመለት ጨረቃ የዘገየችለት ሰው ነው ይሄን ለማድረግ አልጾመም ጸልዮ ነው ስለዚህ ጸሎትን ጸሎቱ የሚሰማ እግዚአብሔር ሰው ነው ማለት ነው የእስራኤልን ህዝብ ይዞ ከሙሴ ተረክቦ ይዞ ሲሄድ በመንገድ ላይ በገጠመው ነገር ሁሉ እግዚአብሔር ከሱ ጋር ሆነው በሚደንቅ ሁኔታ ምንም በማያሻማ ሁኔታ የእግዚአብሔርን እርዳታ እያገኘ ሀያላንን ድባቅ እየመጣ የሞላ ወን ሲገጥማቸው ከፍሎ እያሻገረ እጅግ አስደናቂ አመራር የመራ የእግዚአብሔር ሰው ነው እንደውም ይሄ ህዝብ ከግብፅ ምድር የወጣው ወደ ሁለት ሚሊየን ህዝብ ይሆናል ተብሎ የሚገመተው ማለት ነው ወደ ስድስት መቶ ሺህ አባወራ ያለበት ህዝብ መጀመሪያ ሙሴ ከዛ እያሱ እየመራው የሄደው ህዝብ ወደ ከነአን ምድር ሲሄድ በሚያልፍበት መንገድ ሁሉ የሚገጥሙትን ነገስታቶች እየረመረመ እማዳግ ምት እየመታ ማለት ነው አንዳንዶቹ በእኛ አታልፉም በዛ አርጋችሁ ለፉ ከፈለጋችሁ መሄድ ብትፈልጉ ከሆነ ይሄ የአገር ለዋላዊ ነው በእኛ ጥሳችሁ መሄድ አትችሉም ብሎ ሁሉ ብዙ ታግለዋቸዋል ነገር ግን እነሱ የሚሉት የህዝቡን እነዚህ በመንገድ ላይ የሚናገሩትን የነገስታት መግለጫ ሳይሆን የሚሰሙት የሚመራቸው ደመና ነው ደመናው የሆነ ሀገር ጥሶ ከሄደ በዛው ነው የሚያልፉት ከቆመ ይቆማሉ ከሄደ ይሄዳሉ ከታጠፈ ይታጠፋሉ ስለዚህ የትኛውም ነገስታ ተማምሎ ተስማምቶ በዚህ አትሄዱም ብሎ ቢያስፈራራቸውም እነሱ ቀና ብሎ ደመናውን ነው የሚያዩት ደመናው ከሄደ ጥሰውት ይሄዳሉ። ከዚህ የተነሳ ታቃላችሁ በላቅ የሚባል ንጉስ በለአም የሚባል ሟርተኛ ጠርቶ ሁሉ ሊያስረግማቸው ሞክሯል እነዚህ ሰዎች ከበስተጀርባቸው መንፈሳዊ ነገር አለ አምላካቸው ከነሱ ጋር ነው ብሎ ብሏል እውነትም ያ ሟርተኛ ደግሞ መጥቶ ያለው ነገር ምንድን ነው በእስራኤል ላይ ሟርት የለም መተት የለም አለ ምክንያቱም እግዚአብሔር አምላካቸው ከነሱ ጋር ነው አለ የመከረው ምክር እንደውም ምንድን የመከረው ምክር እነዚህ ሰዎች ኃጢአት እንዲሰሩ አድርጋቸው ያን ጊዜ አምላካቸው ከነሱ ይርቃል በቀላሉ ይሸነፋሉ አለው ለዛ ነው ባላቅን ያስተማረ የበላምን ትምህርት የሚጠብቁ ባንታ አለ የተባሉ በራይ ምራፍ ሁለትና ሶስት ላይ እንደዚ አይነት ነገር የተነገረው ስለዚህ አሁን ይሄ እያሱ ይሄ መንፈሳዊ ሰው ይሄ የድል ሰው በመንገዱ ሲሄድ ሽንፈት ገጠመው የጋይ ህዝብ የሚባል በጣም ጥቂት በጣም ስለሚያሸንፏቸው ትንሽ ሰራዊት ነው የላክ ህዝቡን ሁሉ አላንቀሳቀሰም ነገር ግን ተገልብጦ ተሸንፈው ተገኙ ወደ ከሰላሳ በላይ የሆኑ ሰዎች ተገደለባቸው ለዛ ነው እያሱ ጾም ያወቸው ለያሱ በጦርነቱ ውስጥ መግደል መግደል መሞት ያለ ነገር እንደሆነ ያውቃል በሚገጥሟቸውም ነገስታት እኮ እየገደሉ እየሞቱም ነው ያለፉት እግዚአብሔር ከነሱ ጋር ነው አሁን ሰዎች መሞታቸው አደለም ያስደነገጠው ነገር ግን መሸነፋቸው ግን አንድ ምልክት ያለው ምልክቱ ምንድን ነው ሁሉን የሚችል አምላክ የድላቸው ምክንያት የድላቸው ምንጭ የሆነው አምላክ በተናጠልም ይሁን በጋራ ሆነው ነገስታቶች ሲገጥሟቸው ለድላቸው ምክንያት የሆነው አምላክ ከነሱ ጋር አለመኖሩን የሚያመለክት ሳይን ነው መሸነፋቸው በጥቂት ሰዎች መሸነፋቸው ይሄ ትልቅ ምልክት ነው አያቸው መንፈሳዊ ሰው አንዱ ትልቁ ኳሊቲው ነገር የእግዚአብሔር መገኘት ሴንስ ማድረጉ ነው ስለዚህ የተናገረው ነገር እንሰማለን ዋይ እግዚአብሔር ሆያል እስራኤል በጠላቱ ፊት መሸሽ ከጀመረ ምን ላለዋል በዚህ ትንሽ ህዝብ ስንሸነፍ የሚያመለክተው እኳ አንተ ከኛ ጋር ነው እንዲህ መሸነፍ የመሸነፍ ህይወት መጀመራችንን ደግሞ እስካሁን ያሸነፍናቸው እነዛ ሀያላ መንግስታት ሲሰሙ አሁን ነው ብለው መተው ይከለበሱብናል ያጠፉናል ደስ እኮ ነው የሚለው ዋይ ጌታ እግዚአብሔር ሆይ በአሞራያን እጅ አሳልፈት ሰጠን ታጠፋንም ዘንድ ይህንን ህዝብ ዮርዳኖስን ለምን አሻገርከው በዮርዳኖስ ማዶ መቀመጥ በወደድ ነበር እኮ ጌታ እስራኤል በጠላቶቹ ፊት ከሸሸ ምን ላለሁ ከናንም በምድሪቱ የሚኖሩ ሁሉ ሰምተው ይከቡናል ስማችንም ከምድር ያጠፋሉ ለታላቁ ስም የምታደርገው ነገር አሉ ለታላቁ ስምህ እግዚአብሔር መቶ ወዲያውኑ እግዚአብሔር ምላሽ መጣ ህዝቡን ሁሉ አይደለም ጾም ጸሎት ያሳወጀው እያሱ አለቆቹን የሰበሰበው እያሱ ልብሱ ቀደደ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ትደፉ ይላል የሚመለከታቸው መሪዎች ናቸው ተሰብስበው በእግዚአብሔር ፊት እስከ ማታ ድረስ ቀኑ ሙሉ በእግዚአብሔር ፊት ወደቁ በእንባ ወደቁ ቅዝዝ ብለው እግዚአብሔር ሆይ እርዳን እያሉ እርዳታ እንደሚፈልግ ሰው ትሁቱ ነው በአምላካቸው ፊት ምርት ያስፈልገናል ብለው ወደቁ እግዚአብሔር መጣ መልሱ ይዞ ለምን በግንባር ተደፍታል ተነስ አለው እግዚአብሔር ለምን በግንባር ተደፍታል ቁም አለው እስራኤል በድለዋል አለው ያዘዝኳቸውን ቃል ኪዳኔን አፍርሰዋል እርም የሆነውን ነገር ወሰዱ ሰረቁም ዋሹም በቃቸውም ውስጥ ሸሸጉት ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም የተረገሙ ስለሆኑ በጠላቶቻችሁ ፊት ይሸሻሉ እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም ስለዚህ የሽንፈታቸው ምስጥር ይሄ የእግዚአብሔር ህዝብ እግዚአብሔርን የሚያሳዝን እግዚአብሔርን የሚበድን አታድርጉ ያላቸውን ነገር ያደረገ በመካከላቸው ኃጢአት ነበረ ማለት ነው ይሄን እርም ከመካከላችሁ ካላሳውግዳችሁ ከዚህ በኋላ ከእናንተ ጋር አልሆንም ምን ማለት ነው ይሄ አንድ ሽንፈት ነው አስተውላችሁ ዛሬ ጾም ጸሎት ባትይዙ ኑሮ ፊቴም ባትፈልጉ ኑሮ የችግሩን ምክንያት ባትጠይቁ ይኑሮ ገና አባራት ሽንፈት ይገጥማችሁ ነበር ምክንያቱም እኔ ከእናንተ ጋር አይደለሁ ዛሬ ግን እናንተ ወ ማስተዋል ይዘህ በፊቴ ስለወደክ በል ተነስ ህዝቡን ቀድስ እርምንሆን ከመካከላቸው አውጡ እኔና እርም እየሰራችሁ አመፅ እያደረጋችሁ ሊያብራቸው አልሆንም የሆነው ነገር ታውቃላችሁ አካን የሚባለው ከእስራኤል ሰዎች መካከል አንዱ አታርጉ አትውሲዱ የተባለው ነገር ወስዶ ደብቆ አለካ የሆነው ነገር ይሄን ነው ቁጥር ሀያ ላይ ብታነቡት አካንም መልሶ እያሱን በእውነት የእስራኤልን አምላክ እግዚአብሔር በድያለው እንዲና እንዲህም አድርግ በዘረፋ መካከል አንድ አማረ የሰናወል ካባ ሁለት መቶ ሰቅል ብር ሚዛኑም ሀምሳ ሰቅል የሆነ ወርቅ አይቸ ተመኘዋቸው ወሰድኳቸውም እኖም በድንኳኔ ውስጥ በመሬት ተሻሽገዋል ብሩም ከሁሉ በታች ነው አላቸው ይል የእስራኤልን ህዝብ ከሽንፈት ወደ ሽንፈት ከውድቀት ወደ ውድቀት ከሞት ወደ ሞት ከድካም ወደ ድካም የሚያስኬደውን የችግሩን ምክንያት ሚስጢሩ የተገለጠው በመጾማቸው ምክንያት እግዚአብሔር ተናገር ህዝቡን ለቀደሰ ህዝቡ ተሰበሰቡ እግዚአብሔር የለየው ወገን ተለየ ከወገን እንዲያደረገ ከቤተሰብ መጣ መጨረሻ አካብና ቤተሰቡ ምንድን ነው ያረከው ሲባል ይሄን ያረኩታል ታውቃላቸው የደረሰባቸውን ፍርድ ከዛ በኋላ እግዚአብሔር እንደገና መልሶ ድል ሰጣቸው አያችሁ ለምን ጾመ እያሱ ለምን ጾመ ለምን ከዚህ በፊት እንደነበረው ፀሐይ ትቁም ጨረቃ ትዘጌ ብሎ እንደጮኸ እየተዋጋ ማለት እየተዋጋ በነበረበት ጊዜ ጠላቶቼን አጠፋ ድረስ ፀሐይ ትቁም ጨረቃም ትዘገ ምክንያቱም ከመሸ ጠላቶቻቸው ፈጽሞ ስለማይመቱ የጸለውን ጸሎት እግዚአብሔር እንደም የሰውን ጸሎት የሰማበት እንደዛ አይነት ጊዜ የለም ይላል ለም እንደዛ ይጸልይም ነበር ኖ ድሱ አይደለም ይሄ ይሄ እግዚአብሔር ያዘዘውን የጾም ስርዓት የሚጠይቅ ጉዳይ ነው በግንባራቸው ተደፍተው ተሳስተዋል እኮ ጌታን እኮ በድለዋል የበደለ ሰው ይቅር የሚባለው የተሳሳተ ሰው ይቅር የሚባለው በትህትና ሲቀርብ አይደለም እንዴ ዝቅ ብሎ ማረኝ ሲል አይደለም እንዴ እንደዛ ሆነ ሰበር ጸሎት ማለት ይሄ ነው እግዚአብሔር ይመስገን እንቀጥላለን ወገኖች ልቀጥልላቸው ሁለተኛ ሁለተኛ ዜና ምራፍ ሀያ ላይ አውጡልኝ ኢዮሳፍጥ የተባለ ንጉሥ የአይሁድ ንጉሥ እስራኤል ለሁለት ተከፍላ እስራኤል የእስራኤል ንጉስ የሚባላል እስራኤል መንግስት የሚባላል የይሁዳ መንግስት የሚባላል የእስራኤል መንግስት አስሩ ነገር ማለት ነው የይሁዳ መንግስት የሚባለው ሁለቱ ነገር ማለት ነው እና እኔ እንዳጠናውተና እንዳየሁት እስራኤል ሳይከፋፈሉም በፊት ከተከፋፈሉም በኋላ ያው አንዱ የእግዚአብሔር ህዝብ ነው ለሁለት የተከፈለው በሁለቱም መንግስታት ብዙ ነገስታት ነግሰዋል ከነዛ ነገስታት መካከል እግዚአብሔርን የሚፈሩ በአባታቸው በዳዊት መንገድ የሄዱ ምን ማለት ነው እግዚአብሔርን በመፍራት የእግዚአብሔር ምሪት እየጠየቁ ልባቸው ለእግዚአብሔር ቅርብ የሆነ ራሳቸውን እያዋረዱ እግዚአብሔር በሚፈልገው አይነት መንገድ ራሳቸውንም ህዝቡንም የሚመሩ የነበሩ ነገስታት ስምንት ናቸው ከዛ ሁሉ ነገስታት ማለት ነው ከነዛ መካከል አንዱ እዮሳፍጥ እዮሳፍጥ እግዚአብሔርን የሚፈራ ሰው ትዚላችሁ እንደሆነ የእስራኤል ንጉሥ የሆነው አካብ ወደ ጦርነት ሲሄድ አብረና ከኔጋ እንዋጋ ብሎ ባለው ጊዜ እሺ ብሎ ሊያግዘው ሄዶ እኮ ያን ጊዜ እኮ እስቲ በዚህ ጉዳይ ላይ እግዚአብሔርን ጠይቅ ያለ ሰው ነው እዩሳፍጥ ምን ማለት ነው እግዚአብሔርን የሚሰማ ሰውን እግዚአብሔርን የሚያደምጥ ሰው ምሪት የሚጠይቅ ሰውን ስለዚህ መንፈሳዊ ሰው ነው ማለት ነው እንደውም በዛ አካብን ሊያግዝ በሄደበት በጦርነት ውስጥ እኮ ጠላቶች አግኝተው እንደውም ይሄ ነው ዋናው የእስራኤል ንጉስ ብለው ሊገሉት ሲሉ በእግዚአብሔር ፊት ጮሆ ጮሆ እግዚአብሔር ማዳ ነው ይላል እግዚአብሔር ያዳነው ሰው ነው ሳይጾም ጩሆ እግዚአብሔር ሰምቶት ያዳነው ሰው ነው አሁን ይሄ ሰው አንድ ጉዳይ ገጠመው የገጠመው ጉዳይ ምንደሆን ታውቃላችሁ ሶስት ሀያላ ነገስታት ሊወጉት ተማምለው መጡ በ ሊያጠፉት መጡ ሊያንበረክኩት መጡ ለነሱ እንዲሰግድ ለነሱ እንዲገዛ እንዲታዘዝ ሊያደረጉት መጡ ሀያላን ነገስታት ያን ነው የሚነገር ምራፍ ሀያ ላይ ያ ታሪክ ነው ያለ ምራፍ ላይ ቁጥር ሁለት ላይ ብትመለከቱ ወረኞች መጥተው ከባህር ማዶ ከሶሪያ ታላቅ ሰራዊት መጥቶባሃል እኖም በአይኔ ጋር በተባለች በሐሴሶን ታማ ናቸው ብለው ለኢዮሳፍ ነገሩት ኢዮሳፍጥን ፈራ እግዚአብሔርም ሊፈልግ ፊቱን አቀና በይሁዳም ሁሉ ጾም አወጀ ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ ይላል ሶስት ነገስታቶች ናቸው እንዲህም ሆነ ከዚህ በኋላ የሞዓብ የአሞንና የሴር ተራራ ህዝቦች ናቸው ቁጥጥር አንድ ላይ አለ እነዚህ በራሳቸው ራሳቸው እንኳን ሀያላን መንግስታት ናቸው ነው የመጡበት ሊወጉት መጡ ወረኞች መጥተው ነገሩት ሰላይ መጥተው ነገሩ የዛ አገር የደህንነት መስሪያ ቤት ነገረው ወደዛ እየመጣ ያለ ጦር እንዳለ ይሄ ጦር ደግሞ ምን ሊያደረግ ምን ሊፈጽም እንዳለ በደንብ አስረዱት እዮሳፍጥ ፈራ ይላል እውነት ነው እውነት ነው ምን አቅም አለ የእግዚአብሔር ሰዎች ከእግዚአብሔር ውጭ ምን አቅም አላቸው መጽሐፍ ቅዱስም እኮ የሚናገረው ያለ ምንም ልታደርጉ አትችሉም ነው የሚለው የእኛ ጉልበት የእኛ አቅም እግዚአብሔር ከእኛ ጋር መሆኑ ነው አሁን ያንተ አቅም ምን አለ የአገር መሪ ሁን ነጋዴ ሁን፣ ሀብታም ሁን ስፖርተኛ ሁን ሳይንቲስት ሁን የእግዚአብሔር ሰው ኮንግ ትልቁ ብርታትህ እግዚአብሔር ከአንተ ጋር መሆኑ ነው የእግዚአብሔር ቤተ መቅደስ መሆንህ ነው ሁሉን የሚችለው አምላክ ከአንተ ጋር መሆኑ ነው እንድታልፍ የሚያደርግ። ብዙ ጉዳዮች አሉ አንተን ሊያሰናክል የሚችል መጽሐፍ ቅዱስ ይነግረናል ሊመጣ ካለ መከራ ሰዎችን ሀብታቸው አያስጥላቸው ስልጣናቸው አያስጥላቸው ወይ ምን ምን ልበላቸው ምንም ነገር ሊያስጥላቸው አይችልም ምንም ነገር ቢመጣ ሊያስጥል የሚችል እግዚአብሔር ብቻ ነው እግዚአብሔር ይመስገን እግዚአብሔር ይመስገን መጸለይ ይችላል እግዚአብሔር አግዘን ያግዘን እርዳን ብሎ መጸለ ይችላል ኖ ይሄ አይነት ይሄ አጣዳፊ ምላሽ የሚፈልገ ነው ከሁለት ከሶስት ቀን በኋላ ኮ የሚወረርበት ጉዳይ ነው ይሄ ከተወሰነ ቀን በኋላ ታሪክ ይገለበጣል ያቼ የተረጋጋች ሀገር ነገሯ ብትንትኗ ነው የሚወጣው እስራኤል ደግሞ ብዙ ታሪክ እንዳሳለፈች እናውቃለን እና ምን እንዳረገ ታቃላቸው አሁን አዳፊ ከእግዚአብሔር ምላሽ ሲያስፈልግ ስለነበረ ጾም አወጀ በይሁዳ ሁሉ እሱ በሚያስተዳድረው ግዛት በሙሉ ሰዎች እንዲጾሙ የእግዚአብሔርን ፊት እንዲፈልጉ ከመጣብን ከዚህ ከታላቅ ወገን እግዚአብሔር እንዲያስመልጠን እግዚኦ እንበልበሉ አሉ በእግዚአብሔር ፊት እግዚኦ አሉ ንጉሱ ራሱ ዲንጉስ እኮ ቀላል እንዳይመስላቸው ወታደር ታንከኛ መድፈኛ ለ ሚሳኤል አለው ምን በዛ ኮንቴክስት በነበሩ በጊዜው በነበረው ሁኔታ ከማናነሼ ነው ለማንም እሱም ቢሆን ማሸነፍ ባይችል ግን ራሱን የሚከላከልበት እስከ ሞት የሚደክምበት የራሱ ነገር ነበረው ነገር ግን መንፈሳዊ ሰው መጀመሪያ ከመንፈሳዊ ነገር ነው ስራ የሚጀምረው መንፈሳዊ ነገር ላይ ነው ጥርት አድርጎ ሰርቶ ከዛ በአካል የሚገለጠው እግዚአብሔር ከእሱ ከሆነ መለከት ነፍቶ ሶስት መቶ ሰዎች ጌዲዮን ያደረገውን ነገር እናውቃል ይህ የጌዲዮና የእግዚአብሔር ጦርነት ነው ብሎ መለከት ነፍቶ ነው ሸክላ ባዶ እንስራ ሰብሮ ነው ጠላትን ያሸነፈው በሶስት መቶ ወታደር ምንም ባልታጠቀ ምክንያቱም እግዚአብሔር ሁሉ ነ በሁሉ እግዚአብሔር እግዚአብሔር ይመስገን ስለዚህ እዮሳፍጥ የራሱን እርምጃ ከመውሰዱ በፊት ሌሎች አገሮች ዝግጅት ያደረጋሉ ጦርነት እንደሚመጣ ሲያስቡ በዚህ በዚህ ጉዳይ አቅጣጫ ሊመጣ ያስባል ሲባል መሳሪያ ከዚህ ያመጣሉ እርዳታ ቶሎ ቶሎ የውጭ ጉዳይ ሚኒስትራቸውን እዛ ይልካሉ እዛ ይልካሉ ጠላት ላለማብዛት እንደገና ህብረት ለመፍጠር ምናምን ይሞክር ይሄ ጦርነቱ አንዱ ፓርት ነው አንዱ ፓርት ነው ይሁዳ የይሁዳ ንጉሥ እዮሳፍጥ ግን ያደረገው ነገር ምንድን ነው ጾም ጸሎት አወጀና ይሁዳ በሙሉ በእግዚአብሔር ፊት ወደቁ የጸለይቱን ጸሎት ከቁጥር አምስት እስከ 13 እናንተ ልታነቡ ትችላለህ ቁጥር 12 ን ባነብላችሁ አምላካችን ሆይ አንተ አትፈርድባቸው ምን ይህን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም የምናደርገው ነገር አናውቅም ነገር ግን አይኖቻችን ወደ አንተ ናቸው የይሁዳ ሰዎች ሁሉ ከህፃናቶቻቸውና ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆመው ነበር ይላል ህፃናት ሁሉ ነው የጾሙት አቅም የለንም አሉ አቅም የለንም አቅም የለንም እግዚአብሔር እርዳን የሚደንቅ ነገር እንዴት በእግዚአብሔር በመለኮት ዙፋን ፊት ቀረቡ ማለት እግዚአብሔር ከዙፋን ችሎቱ ትእዛዝ አወጣ ምንም ይላወጣ የቁጥር 14 ላይ የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋዊ በማትያስ ልጅ በብኤል ልጅ በባንያስ ልጅ በዘካርያስ ልጅ በሄዝቅኤል ልጅ በጉባኤ መካከል መጣ እንዲህም አለ ይሁዳ ሁሉ በኢየሩሳሌም የምትኖሩ አንተም ንጉሥ እዮሳፍጥ ስሙ እግዚአብሔር እንዲህ ይላችኋል ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ ትፍሮ አትደንግጡም ነገ በእንደርሱ ላይ ውረዱ እኖ በፂፃ አቀበት ይወጣሉ በሸለቆ መጨረሻ በሩኤል ምድረ በዳ ፊት ለፊት ታገኛቸዋላችሁ እናንተ በዚህ ሰልፍ የምትዋጉ አይደላችሁም ይሁድና ይሁዳና በኢየሩሳሌም ኢየሩሳሌም ሆይ ተሰለፉ ዝም ብል ዝብላችሁ ቁሙ የሚሆነው ነገር የእግዚአብሔርን መድኃኒት እዩ እግዚአብሔር ከእናንተ ጋር ነውና አትፍሩ አትደንግጡም ነገ ሙጡባቸው ዮሳፍጥን በምድር ላይ ተደፋ ይሁዳ ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ ለእግዚአብሔርም ሰገዱ ለዋያንም የቃት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑ ዘንድ ቆሙ ማልዳም ተነሱ ወደ ቴቆም ምድረ በዳ ወጡ ሲወጡም ኢዮሳፍት ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ በአምላካቸው በእግዚአብሔር እመኑ ትጸኑም አላቸው በነቢያቱም እመኑ ነገሩም ይሰላላችኋል አለ ከህዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስ ልብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳ ሊወጉ በወጡት በአሞንና በመዋል ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው እነርሱም ተመቱ የአሞንና የሞዓብ ልጆችም በሴር ተራራ በሚኖሩት ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር በሴርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ ይለ እግዚአብሔር ይመስገን የድል ሚስጥር ማለት ይሄ ወገኖች ልክ በእግዚአብሔር ፊት ሲጾሙ በነብይ አማካኝነት እንዲያለ ሰልፉ የኔ ነው ውጊያዊ ነው በዚህ ጦርነት ላይ እኔነኝ የምዋገዋለ እግዚአብሔር ህዝቡን አጽናና እናንተ ቁሙና የእግዚአብሔር ማዳን ይዋላቸው ኢዮሳፍት ከመሪዎቹ ጋር ተነጋገረና ተመካከረና በቃ ነገ ውጡ አላቸው ወደ ጦር ሜዳ ሄዱ በዚህ ቦታናያቸው ያሉት ሄዱ እና እንደሁም እናንተ አለ በቃ ምንም መሳሪያ አልያዙም መዘመር አለን አቆሙ ምረቱ ለዘላለም ነውና የሚል መዝሙር እያዘመሩ ህዝቡ ተሰብስቦ ወደ ጦር ሜዳ ሰው ወደ ጦር ሜዳ ሲሄድ መሳሪያ አይታጠቅም ብረት ኮፍያ ያደረግም ጥሩር እዚህ ጋር ምንም ነገር የለም ልክ የንግስ በዓል ይመስላል የጥምቀት በዓል ነው የሚመስለው እየዘመሩ እያመሰገኑ ጉዞ ጀመሩ ልክ እግዚአብሔር እንታምነው ወደ ጦር ሜዳ እግዚአብሔር እንታምነው እኮ ነው እንዴት ሰው ወደ ጦር ሜዳ ዝም ብሎ ይሄዳል በቃ ታመኑ እምነት እኮ ይሄ እኮ በቃ ውጊያዊ ኔ ነው ብሏል በቃ እንሄዳለን አሉ በእኔ ተማምኗዋልና አስጠለዋለሁ ስሜን አውቋልና ጋርደዋለሁ እንደሚል እነዚህ ሰዎች በደስታ ተነስተው ሄዱ ምን እንደሆነ ታውቃላችሁ እግዚአብሔር ድብቅ ጦር አስነሳ ምድነ ድብቅ ጦሩ ሶስቱ ነገስታቶች ሁለቱ ተስማምተው አንዱን አጠፉት ከነ ቆዩና ሁለቱ ነገስታት ቀሩ እርስ በርሳቸው ደግሞ ተጨራረሱ እንግዲህ እግዚአብሔር ምን በልባቸው ሀሳብ ከቶ እርስ በርሳቸው እንዲጨራረሱ ያደረገውን ነገር እሱ ነው የሚያውቀው እኔ ግን የሚመስለኝ እነዛን ሊወጋቸው የሚመጡትን አይሁዶችን ሲያሰልሏቸው ምንም የላቸው ምንም መሳሪያ የለ ታንክ የለ ፈንጅ የለ ጥይት የለ ክላሽ የለ መድፍ የለ ምንም ነገር የለም ስለዚህ እንደዚህ ከሆኑ ዝም ብሎ መማረክ ነው ለመማረክ ምን ምንዝ አሰለፈም ብለው በነገስታቱ ልብ የማይሆን ሐሳብ እየፈጠረባቸው ቋንቋቸውን ተጨራርስ ተጨራርሰው አለቁ ታውቃላችሁ ይሁዳም ሰዎች ወደ ምድረ በዳ ግንብ በመጡ ጊዜ ህዝቡን አዩ እነሆም በምድሩ ላይ ሬሳ ሞልቶ ነበር ይላል ያመለጠውም ሰው አልነበረም እዮሳፍጥም ህዝቡን ምርኮ ይወስዱ ዘንድ መጡ ብዙ ከብትና ልዩ ዕቃም ልብስም እጅግም ያማረቃ አገኙ በዘበዙትም ሁሉንም ይሸከሙ ዘንድ አልቻሉም ከምርኮም ብዛት የተነሳ እስከ ሶስት ቀን ድረስ ይበዘብዙ ነበር በአራተኛው ቀን በበረከት ሸለቆ ውስጥ ተሰበሰቡ በዚያም እግዚአብሔርም ባረኩ ስለዚህ ያስፍራ እስከ ድረስ የበረከት ሸለቆ ተባለ ይል ለሞት የመጣ ለውርደት የመጣ ሊያጠፋቸው የመጣ በሰበር ጸሎት ነገሩ ተገልብጦ ክብር ሆነ የበረከት ሸለቆ ተባለ ጭራሽ ሊዘርፋቸው የመጣ ሊያዋርዳቸው የመጣ እንደውም ጭራሽ ተዋርዶ እንደገና ልነዛ ለአይሁዶች ደግሞ የምርኮ ምክንያት ሆን ወገኖች እንዴት ታሪክ እንደሚቀይር ያችሁ ጾም ይህንን እኮ ቤታችንን በመግባት በራችንን ዘግተን ለአንድ ቀን ለሁለት ቀን ለሶስት ቀን በምናውጀው ጾም የሚመጣ ድል ነው ወገኖች በቤተሰብ ደረጃ ምንድን የተከበብ ነው ምንድን ነው እንደ ቤተሰብ ነው የከበበን እንደ ግለሰብ በአገር ደረጃ የምንፈራው የምንሰጋው ነገር ምንድን ነው ሬዲዮ ነው መፍትሄው ቢቢሲ ነው ሲንን ነው የትኛው ነው ቪኦኤ ነው ወይንስ ደግሞ እነዚህ ነፃ ውጭ የሚባሉት ናቸው ወይንስ ምንድነው ተስፋችን ዘመዳችን ስልጣናችን ክብራችን ወንድም ያትቀልድ በእግዚአብሔር ፊት በር ዘግተህ የምትጾመው ጾም የምትጸልየው ጸሎት እህቴ ወይ እንደዚህ ሊያጠፋን የመጣን ነገር ይገለብጣል ይገለብጣል እኔ በህይወቴ ብዙ ነገር ገልብጦ አይቻለሁ እግዚአብሔር ይመስገን እንቀጥላለን የሚቀጥለው ሳምንትም ወገኖች በብሉ ኪዳን አሁንም የእግዚአብሔር ሰዎች አሉ ጾም በማወጃቸው ምክንያት ታሪካቸው የተቀየር ህይወታቸው የተቀር ከዛ ደግሞ ወደ አዲስ ኪዳን እንመጣለን ለምንድን ነው እግዚአብሔር የሚያስተምረን ምንም ነገር አይደለም እንድትጾም ነው በግል ፀሊ በየትም ሀገር በውጭ ሀገር ሰው በሌለበት ያላችሁ በተከበበ ከተማ ውስጥ ያላችሁ ግራ በሚያጋባ ሁኔታ ውስጥ ያላችሁ ጾሟ ለምን አንጾምም እንደ አቅማችን ግማሽ ቀን ይሁን ሙሉ ቀን ይሁን ሁለት ቀን ይሁን ሶስት ቀን ይሁን በእግዚአብሔር ፊት መልስ ይሰጠናል እግዚአብሔር ነገሩን ያመጣል በሌሊት ራይ ይገለጣል ይናገረናል ድምፅ ይሰጠናል ምሪት ይሰጠናል ድምፅ ምሪት ባይሰጠን ያንን ነገር ገልብጦት ታሪክ ሰርቶ ያሳየናል ነቢያት ወደ እኛ እንዲመጡ ያደርጋል ባለንበት ቦታ መልእክት እንዲመጣልን ያደርጋል አትንከራተቱ ወገኖች ይህንን ቁም ነገር በመጣል ነው ዛሬ በገንዘባችን በምን ሰው ስናንከራተት ራሳችን ስንንከራተት ልክ ጠንቋይ ቤት እንደሚሄድ ነቢያቶችን እያሳትንም እየሳትንም ብዙ ችግር ውስጥ የገባ ነው ሰበር ጸሎት እንለማበድ ሰበር ጸሎት ያስፈልገናል እግዚአብሔር ይመስገን እግዚአብሔር የሰማነውን ይባረክልን የሚቀጥለው ሳምንት እንገናኛለን ጌታ ይባርካችሁ አሜን